ዛሬ የምንነጋገርበት ሐሳብ ልዩነታችን የሚል ነው። በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 4 ቁጥር 16 እንደዚህ ይላል። ስለዚህም አንታክትም፣ ነገር ግን የውጭ ሰውነታችን ቢጠፋ እንኳን የውስጡ ሰውነታችን ለትለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ከመጠን ይልቅ ያደርግልናልና። የሚታየው ጊዜው ነውና የማይታየው ግን የዘላለም ነው። ይህንን መልእክት ሐዋርያው ጳውሎስ እንደጻፈው አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ በሐዋርያው ጳውሎስ እጅ እንደተጻፈ ታውቃላችሁ። ጳውሎስ በአንደኛ ቆሮንቶስ መጽሐፍ የቆሮንቶስን ቤተክርስቲያን ችግር ነቅሶ ከጻፈ በኋላ ከዛ የተገኘውን ፍሬ ደግሞ ከማጨድና ከማስተካከል አንጻር በሁለተኛ ቆሮንቶስ መልእክቱ ሊያስተካክላቸው ይፈልገ። ለምሳሌ በመጀመሪያው ቆሮንቶስ ላይ አስወጡት ያለውን ሰው አስገቡት ሊል እንደገና ሁለተኛ ቆሮንቶስን እንደጻፈ ታውቃላችሁ። በአንደኛ ቆሮንቶስና በሁለተኛ ቆሮንቶስ መካከል አንድ ሌላ ያልተገኘ የጠፋ መልእክት አለ ብለው ይላሉ። እኛ በተገኘው ላይ ዛሬ እንቀጥልና በዚህ ቦታ ሐዋርያ ጳውሎስ የሚለውና የሚናገረው ነገር ምንድነው? አንታክትም ይላል። ስለዚህ ጳውሎስ የሚያታክት ጉዳይ እንደገጠማቸው የቆሮንቶስም ሰዎች ራስ ጳውሎስንም በተመለከተ ታውቃላችሁ። የውጭ ሰውነታችን እለት እለት ቢጠፋ ደግሞ እለት እለት የሚታደስ የውስጥ ሰውነት አለን አለና፣ የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራ የክብርን የዘላለም መጠን ከመጠን ይልቅ ከፍ ያደርግልናል ብሎ ነው ጳውሎስ የሚናገረው። በዚህ ቦታ ጳውሎስ የተናገረውን ነገር በምን መልኩ እረዳለሁ? ለዛሬው መልእክታችን በእኛና በፍጥረታዊ ሰዎች መካከል ያለው ልዩነት በተመለከተ ነው። በእኛና በፍጥረታዊ ሰዎች መካከል ማለት ፍጥረታዊ ሰው ብለን ስንል መንፈሳዊ ያልሆኑ ሰዎች ማለት ነው። ጌታ ኢየሱስን እንደ ግል አዳኛቸው አድርገው ያልተቀበሉ የውስጥ አይኖቻቸው ያልበራላቸው ሰዎች፣ መንፈሳዊ ያልሆኑ ሰዎች፣ ፍጥረታዊ የሆኑ ሰዎች፣ በመስማት በመቅመስ በማሽተት በመዳሰስ የሚንቀሳቀሱ ሰዎች ማለት ነው። በቃ በአምስቱ የስሜት ህዋሳት የሚንቀሳቀሱ ሰዎች፣ ፍጥረታዊ ዓለማዊ የሚባሉ ሰዎችና መንፈሳዊ የሚባሉ ሰዎች መካከል ያለው ጉዳይ ልዩነቱ ምን ጋ ነው? እነሱም ይለብሳሉ እኛ ምን ለብሳለን? እነሱም ይጠጣሉ እኛ ምን ጠጣለን? ያገባሉ እናገባለን፣ ይመረቃሉ እንመረቃለን። እንደውም አንዳንዶቹ በተሻለ ግሬድ ይመረቃሉ ስትሬት። እንደውም አንዳንዶቹ የተሻለ መኪና ይነዳሉ፣ በተሻለ ቤት ውስጥ ይኖራሉ። የማመናችን የክርስትናችን አንዱ ልዩነታችን ታዲያ ምን ጋ ነው? ጫማችን አንድ አይነት ነው፣ አስቤዛችን ሱቅ ውስጥ ነው። ምን ኖርበት ቦታ ልብሳችን ኤቭሪቲንግ፣ ንግግራችን የተመረቅንበት ትምህርት ቤት፣ ቀበሌው፣ ገበሬ ማህበሩ፣ ክፍለ ከተማው፣ ብዙ ነገሩ አንድ አይነት ነው። እና ታዲያ በሚያምኑ ሰዎችና በማያምኑ ሰዎች መካከል ታዲያ ምንድን ነው ልዩነቱ ካላችሁ፣ መንፈሳዊ ሰዎችና ፍጥረታዊ ሰዎችን የሚያምኑና የማያምኑ ሰዎችን የሚለያቸው ትልቁ ጉዳይ እንደነገርኳችሁ ልብሳቸውም፣ ጫማቸውም፣ መኪናቸውም፣ ቤታቸውም ሳይሆን እይታቸው ነው፣ አይናቸው ነው። ፍጥረታዊ የሆኑ ሰዎች የሚታየውን ነገር ብቻ ሲያዩ፣ መንፈሳዊ የሆኑ ሰዎች የሚታየውንም የማይታየውንም ያያሉ። የሚታየውንም የማይታየውንም እናያለን። እነሱ የሚታየውን ብቻ ያያሉ። እነሱ ነጭን ሲያዩ ነጭ ይላሉ፣ ቀይን ሲያዩ ቀይ ይላሉ። እነሱ በር ካዩ በር ይላሉ። እነሱ መኪና ሳዩ መኪና ይላሉ። እኛ ግን መኪና ብቻ አንልም፣ እኛ በር ብቻ አንልም፣ እኛ ጥቁር ብቻ አንልም፣ ቀይ ብቻ አንልም፣ ነጭ ብቻ አንልም። እኛ አንድ ሌላ የተከፈተ አይን አለ። የመንፈሳዊና የፍጥረታዊ ሰው ልዩነቱ አንዱ አይኑ ነው። ሐዋርያ ጳውሎስ በዚህ ቦታ እኮ ያለው እንደዚህ ነው። የውጭ ሰውነታችን ቢጠፋ አለ፣ እለት እለት የሚታደስ የውስጥ ሰውነት አለን አለና እኔ ቀጥሎ ያለው ነገር ቆም ብዬ እንደዚህ ብዬ እግሬን አጣምሬ ወንበሬን ቀይሬ ጳውሎስ ካለ ላየው ሁሉ ይዳዳኛል። ቀጥሎ ያለው ጉዳይ እኮ ነው። የውጭ ሰውነታችን ቢጠፋ አለና የውስጥ ሰውነታችን እለት እለት ይታደሳል አለና ቀጥሎ ምን ይላል መሰላችሁ? ቀላል የሆነው የጊዜው መከራችን። እንዴት ሆኖ ነው የጊዜው መከራ ቀላል የሚሆነው? ገንዘብ ማጣቴ፣ ቤት ማጣቴ፣ ትራንስፖርት ማጣቴ፣ ወዳጅ ማጣቴ፣ አሁን እየደረሰብኝ ያለው ጉዳይ እንዴት ቀላል ሊሆንለት ቻለ? እንዴት ነው ችግሬን የምታቀልብኝ አንተ ሰውዬ? እንዴት ነው ቀላል የሆነው የጊዜው ጥያቄ ቀላል የሆነው እንዴ? መታመሜ፣ ጤና ማጣቴ፣ ወዳጅ ማጣቴ፣ ገንዘብ ማጣቴ፣ ስራ ማጣቴ እንዴት ነው ቀላል የሆነው የጊዜው መከራ ምናምን ይለዋል። ያ አቅልሎት ቁጭ ቀላል የሆነው የጊዜው መከራችን ቀላል ነው እንዴ? አሁን ያለንበት ጉዳይ አሁን ያለንበት ኮንፊውዥን ቀላል ነው እንዴ? አሁን ያለንበት ጉዳይ መግቢያና መውጫው ድቡልቡል ሆኖብን፣ ወጋው ድቡልቡል መንፈስ፣ ድቡልቡል ጭራውና ፊቱ ራሱ የማይለይ የሆነ ድቡልቡል ያለ ነገር የተመታ ይሁን።
አው ኡልፉ ጠፍቶብን ጫፉ ጠፍቶብን የቱ ጋር እንደምንይዘው እንደምንጨብጠው ጠፍቶብን እኛ በጣም በብዙ አንዳንዴ ብቻችንን እናወራበትን ጉዳይ ብቻችንን ስልክ ቁጥርን እስክትረሳ አንዳንዴ ስልክ ቁጥር ሲሉ 0940 አይደለም 11 ምናምን ብለህ ቆም ተቀጠል እንደዚህ ነገር ውስጥ የከተተህን ችግር ጳውሎስ ሲጽፍ ቀላል የሆነ የጊዜው መከራ አካና ሰለፈች እንዴት ነው ቀላል የሆነው አንተ በወዳጅ መከዳት እንዴት ነው ቀላል የሆነው ባመንከው መከዳት እንዴት ነው ቀላል የሆነው ገንዘብ ማጣት ብዙ ነገር ማጣት እንዴ 10 አመት ያፈቀርካት ልጅ እንዲቁጭ አርጋ ስትሄድ እንዴት ነው ቀላል የሆነው ይቁጣ እ ዋናው ነገር ላይ ያ ሰላም ናችሁ አይደል አዎ ዲ እንዴት ነው ቀላል የሚሆነው ብራዘር እንዴ ስራ አስኪያጩ ግልምጫ የሰፈሩ ቁንጥጫ ስንት ነገር አለ አንተ ስንት ነገር አለ ከጥበቃ እስከ ስራ አስኪያጅ በከተማው በአገር በትንሽ በትልቁ የሚደርስብ ቻሌንጅ ጳውሎስ እንደዚያ የውጭ ሰውነታችን ቢጠፋ ለተለት ምስታደስ የውስጥ ሰውነት አለን አለና ቀጥሎ ያለው ጉዳይ ቀላል ይሆነ የጊዜው አሃ የሚታየውን ሳይሆን የማይታየውን بنመለከት አለ አሁን እኔ የፈለኩት አንድ ምጽፋት ነገር አለች በደንብ ስሙልኝ የሚታየውን ሳይሆን የማይታየውን بنመለከት አለ ታውቃላችሁ የነገሮቻችን ክብደት ሚዛን ነው ያለው አይናችን ላይ እንደሆነ ነገሮቻችን ክብደታቸው እነሱ ውስጥ የለም አይናችን ላይ ያለ ጻፉ የነገሮቻችን ክብደት ሚዛን ነው ያለው አይናችን ላይ ነው የነገሮቻችን ክብደት ሚዛን ነው ያለው ኦኬ እሷን ተሸክሙ 3 ፎቅ መውጣት አይከብድም ይከብዳል ረጅም ሰዓት ተሸክሙ መቆም አባት ወላጅ ሆነ ልጅ መሸከም እንደሚከብድ ታውቃለህ አይደል አይደለም በቁመትም በክብደትም ትንሽ ብትሆንም ግን ስትሸከማት እስቲ ረጅም ሰዓት ልጅን ተሸክመ በሱ አድሜ ያለ ሰው አናገር እስቲ ወረጂ ብለን ምታው አሁን አንተና እሷ ናችሁ ሌላ ላይማ እሷን በጣም ከባድ ነች አልከው አንተና እሷ ስለሆናችሁ ሌላ ሲመጣ እሷ ቀላል ነች ማለት ይጀምራል አይደለም ነው አይደለም አሁን የነገራችሁ ክብደቱ ሚዛኑ ያለው አይናችሁ ላይ ነው ጳውሎስ ይሄኛውን ያቀለለው አሁን የጊዜውን ያቀለለው የሚመጣውን ክብር አይቶ ነው የሚመጣውን ሲያየው ገብቷቸው ለወራ ተባረክ ወጭ ወይ አመሰግና ጳውሎስ የሚታየውን ሳይሆን የማይታየውን بنመለከታል አሃ የሚታየውን ነገር ያቀለለበት የማይታየው ነው የሚታየውን ትንሽ ያረገበት የማይታየው ነው የከበረ ከፍ ያለ የሚበልጥ ነገር እዛ የማይታየው ነገር ውስጥ አይኖቹ ተከፍቶለት የማይታየውን ሪልም ስላየ አያችሁ አሁን የነገር ክብደትና ቅለቱ ያለው ሚዛኑ ያለው አይናችሁ ላይ ነው ነው ያልኩት በቃ ኦኬ የኛውን ስታዩት በክራይ ማጣታችሁን ገንዘብ ማጣታችሁ ወዳጅ ማጣታችሁን መገፋታችሁን መቸገራችሁን ስራ ማጣታችሁ ምናምን አስባችሁ የውስጥ አይኖቻችሁ ተከፍቶ የማይታየውን ስታዩ የሚመጣውን በጃል ተሰራ ቤት እንዳላችሁ ሲገባችሁ አሁን በጃል ተሰራ ቤት አላችሁ ወይኔ ወይኔ የሚታዩ ብዙ ሰዎች ወዳጆች የሏችሁም አንተ ግን የማይለዋወጥ ወዳጅ እንዳላችሁ ስታዩ ኦ ይሄኛው እንደዚህ ይሄ ቀላል ነው ነው የሚበልጥ ወዳጅ አለኝ በጃል ተሰራ ቤት አለኝ ገብታችኋል ማውራው ነገር አው አንድ ነገር ክብደቱም ቅለቱም አይናችሁ ላይ ነው ዛሬ አይናችሁ ይከፈታል ዘራፍ አይናችሁ ይከፈታል አሜን ለዚህ ነው ጳውሎስ ቀላል ነው አለ ቀላል ጳውሎስ እኮ በገበያ በወንድሞች በወንበዴዎች በብዙ ነገር ፍርሃት ገጥሞታል እሱ በገባበት ከተማ ሁሉ ብጥብጥ ይነሳል አገር ቀውጢ ነው የሚሆነው ይቀጠቅጡታል በሞትና በህይወት መካከል አድርገው ተተው ተሄዳሉ ጫርቅ እስኪሆኑ ድረስ ይቀጠቅጡታል ከከተማ ያሳድዱታል በመስኮት በመናምን በብዙ ጉዳይ ሰውየው ያላለፈበት ችግር የለም ያለፈበትን ችግር በጠቅላላ ጠቅልሎ ቀላል ነው አረመዳሃኒያል እያ ቀላል ነው ምክንያቱም እነዚህ ፍጥረታዊ ሰዎች የማያዩት ጳውሎስ የሚያዩ ጉዳይ አለ ቻሌንጅ ይገጥማል መከራ ይገጥማል አሁን ያለው መከራ ቀላል ነው አለ ባይሆን ይሄን ጉዳይ የሚያቀል የከበረ መንፈሳዊ ዓለም የሰማይ መስኮት መከፈት ነው ስለዚህ አሁን ዋናው ፍጥረታዊ ሰውና መንፈሳዊ ሰዎችን የሚለያቸው እይታቸው ነው ፍጥረታዊ ሰዎች ጉድጓድ ሲያዩ ልሞት ነው የሚሉት መንፈሳዊ ሰዎች ለዘለው ነው ይሄን ነገር ነው የሚሉት በቃ የሆነ አንድ መለኮታዊ አቅም እኔ ላይ የመጣ ነው ነው ያውት ግልጽ ነው ያወራሁት ነገር አ
ኦኬ አይን ላይ እንደሆነ መታቁት አይን ላይ እንደሆነ መታቁት አንድ ቦታ ልሰዳችሁ መጽሐፍ ሲናገር እንደዚህ ይላል የዘብዴዎስ ልጅ ያዕቆብ ወንድምን ዮሐንስን መጽሐፍ ቅዱሳችን ክፍል ውስጥ አምስቱን መልእክት የጻፈልን ማለት ነው የዮሐንስ ራእይ መጽሐፍን የጻፈው ዮሐንስ እሱን ሽማግሌውን ዮሐንስን በመሰረቱ ሌሎቹ ሁሉ ሞተው አርጅቶ የሞተ ዮሐንስ ነው ይሄን መልእክት ሲጽፈው ወይም ራእይ መጽሐፍን በሚጽፍበት ዕድሜው ወደ 68 ዓመቱ አካባቢ ነው ብለው ይላሉ ሰዎችና ያረጀ ሽማግሌ ነው በ17 ዓመቱ ነው ኢየሱስን የተከተለው የዕድሜውን እንጥፍጣፊ ሳይሆን የዕድሜውን አስኳል ነው ለጌታ የሰጠው ኢየሱስን ደረቱ ጋር ተጠግቶ ያቀዋል በሩቀት ሳይሆን በተከታታይ ትምርት ብቻ አይደለም ያቀው በልብ ምጥቶ ያቀዋል እና ይሄንን ሰው ይላል ፍጥሞ ደሴት ወስደው አስቀመጡት አይደለም ይለው ፍጥሞ ደሴት ወስደው ጣሉት ነው ይለው ጣሉት ፍጥሞ ደሴት ወስደው ጣሉት ነው ይለው ፍጥሞ ደሴት ወስደው የተጣለ ሽማግሌ ፕሮቪዥን የለውም አቅርቦት የለውም ዙሪያ ሁሉ ዝግ ነው አንድ ደሴት ላይ ሄደ ከተጣልክ መርከብ ከሌለ ደሴቱ መዝናኛ መሆኑ ያበቃና እስር ቤት ነው የሚሆነው እና ሰውየው ወስደው መዝናኛ አይደለም የጣሉት ወስደው የጣሉት እስር ቤት ነው ዙሪያው ዝግ ነው ወዳጆቹ የሉም ቤተሰብ የለም የሚጠይቀው የለም ምግብ የለም ውሃ የለም ምንም ነገር የለም ምድረ በዳ ላይ ነው የተጣለው እዛ አይነት ደሴት ላይ ነው የተጣለው እንደዛ አይነት ችግር ውስጥ ነው የተጣለው መብራት የለም ውሃ የለም ምንም የለም እንደዛ አይነት ሁኔታ ውስጥ ነው የተጣለው ሰውየው መልእክቱ መካከለ ስታነቡት እንደዚህ ይላል አዲስ ምድርና አዲስ ሰማይ አየዋል ማዳን ያለም አዲስ ምድርና አዲስ ሰማይ አየዋል በቃ እዚህኛው መብራት ሊያጠፉበት ይችላል እሱ በጉ ብርሃን የሆነበትን ሰማይ ያያል እንደዚህ አይነት ሰው ተስፋ ልታስቆርጠው አትችልም ይሄን ሰው ልታናድደው አትችልም እንደውም አዲስቱ ኢየሩሳሌም ስትመጣ አየዋል እንደውም ራሱ ኢየሱስን ባየውት ጊዜ እንደሞተ ሰው ሆኜ በከግሮቹ በታች ተደፈዋል አሁን እንደዚህ አይነት ሰው ከሰው ተለይቶ ጨለማ ውስጥ የተጣለ ሰው በረሃብ የተጣለ ሰው በችግር የተጣለ ሰው አይኑ ስለተከፈተለት መልእክት ይጽፋል ታቃል ራይ መጻፍን መልእክት ለጴርጋሞን ለኤፌሶን ለፊላደልፊያ ይያለ መልእክት ይጽፋል ሰው መብራት ላይ ቁጭ ብሎ የማይጽፈውን ጽሑፍ ነው እሱ ጨለማ ውስጥ ቁጭ ብሎ የሚጽፈው ሰው እየበላ የማይጽፈውን ጽሑፍ እና ይያለ ፌስቡክ ላይ ነው የሚጽፈው እሱ ለቤተ ክርስቲያን ነው የሚጽፈው ዛሬ አይናችሁ ይከፈታል ባላው አንተ አሚን በል እና እንደዚህ አይነት ሁኔታ ውስጥ ወድቋል ግን አዲስ ሰማይና አዲስ ምድር አለ ይላል አለ ደግሞ አየሁት አለ ኢየሱስን ራስ ባየሁት ጊዜ እንደሞተ ጸጉሩ ነጭ ነው አለ እግሮቹን ሳያቸው እንትኑ የተናገረውን ዲስክራይብ ያደረገውን ነገር ተመልክቶ እንደው መጨረሻ ላይ ፕሮግራም መራው አይደለም ይለው በቃ አቋርጬ እግሩ ስር ተደፈው ነው አታልቅስ አለኝ አታልቅስ ማህተሙን ይፈታ ዘንድ ድል ነስቷል አለኝ አለ አንተ ቆይ ማልቀስ ያለበት ማን ዮሐንስ እኮ ለፊላደልፊያ ለቲያትሮን እዛ ላይ አሉ ቤተክርስቲያን የራይ መጽሐፍን ጽፎላቸው አታልቅስ አለኝ ማህተሙን ይፈታ ዘንድ ተችሎታል አለኝ ድል ነው የነሳው እንደዚህ ያለ በከተማ ከሚስቶቻቸው ጋር ለሚኖሩ በፍጥሞ ደሴት ያለ ሰው መልእክት ይልካል ለዚህ ነው ጳውሎስ ፊልጵስዩስ መልእክቱ ላይ ታችሁት ቆነ ደስ ይበላችሁ ከእስር ቤት እንዴ አይነት መልእክት እንዴት ይገኛል እስር ቤት ሆነ ደስ ይበላችሁ እስር ቤት ሆነ አይባልም እኮ ደስ ይበላችሁ ሲባል ይሄ ሰው የተቀጥቅጦ ጭንቅላቱ አሞታል በቃ ነክቶታ ንክ ነው ብለው ሲሉ አይ እኔ ተነክቼ ሳይሆን አብጄ ሳይሆን እንደውም ደግሜ ይላለው ደስ ይበላል ተሳስች ስሜታዊ ሆኜ ጻፍኩት መልእክት አለ ሰው ኮመደሰት ያለበት እኮ እቤቱ ሆኖ ነው ከሚስቱ ጋር ሆኖ ነው መዝናኛ ሆኖ ነው እንጂ እስር ቤት ሆኖ ደስ ይበላችሁ ይባላል እኔ ወም ምጽፈው ጉዳዩ የአይናችሁ ጉዳይ ነው ማለትቸው ጳውሎስ የሚታየውን ሳይሆን የማይታየውን ብትመለከቷል የጊዜው መከራ ቀላል ነው እንዴም የጊዜው መከራ የዘላለም ክብር ከመጠን ይልቅ ያበዛልናል ከፍ ያረግልናል አላል ዋናው ጉዳይ ይታስሎ ወዳጆቼ በመከራ ውስጥ ማለፋችን ሳይ መሆናችን ምስክርነት ነው በመከራ ውስጥና በመከራው በኩል ግን ክብር ማየታችን የመንፈሳዊነታችን ልዩነት ነው በቃ አንተም ትታሰራለህ ያላመነውም ሰው ይታሰራል አንተም ይቸግራል ያላመነውም ሰው ይቸግራል አንተም ታገኛለህ ያላመነም ሰው ያገኛል ፍጥረታዊም ሰው ያገኛል በፍጥረታዊ ሰው ባላመነ ሰውና ባንተ መካከለ ያለው ልዩነት በተመሳሳይ ሁኔታ ውስጥ ያለፋችሁ አንተ በመታልፍበት ሁኔታ ውስጥና በመታልፍበት ሁኔታ በኩል ክብርታ ያለ
የእግዚአብሔርን አደራረግ ታያል። የእግዚአብሔርን ተአምራት ትጠብቃል። ክብር ይታየኛል ብለትላል። በደካማ ነገር ውስጥ ሰውየው አርጅቷል። በረሃብ ነው፣ በችግር ውስጥ ነው ያለው። አዲስ ሰማይና አዲስ ምድር ያለዋል። እንደነገርኳችሁ በጉብርሃን ሆኖ የሚያበራበት ረሃብ፣ ድካም፣ ርጅና የማይታይበት አያለዋል። እንዲህ አይነትን ሰው ማናደድ አትችልም። እንዲህ አይነትን ሰው ማበሳጨት አትችልም። ዮሐንስ ፍጥሞ ደሴት ላይ በመጣሉ በጣም ረጅም ጊዜ በእንደዚህ አይነት ሁኔታ ውስጥ በማለፍ ምን ይሰማሃል ስትለው ሊነግርህ የሚችለው የሚናደድበት የሚቆጭበት ታሪክ የለውም። ይገርምሃል ነው የሚለው። 24ቱ ሽማግሌዎች መካከል ነው የሚለው ወድቀው ሰገዱ ምናምን ነው የሚለው። ልታናድደው አትችልም። ተስፋ ልታስቆርጠው አትችልም። ብራዘር ንዴትህም ተስፋ መቁረጥህም ኮንፊውዥንህም ኤቭሪቲንግ ያለው አይን ላይ ነው። እግዚአብሔር አይንህን ከከፈተው ሰው በሚበሽቅበት ጉዳይ አንተ መዝሙር ነው የምትዘምረው። ያጀባችሁ ሲበተን፣ የተገፋችሁት ነገር ከስራችሁ ሲንሸራተት የዛን ጊዜ ታቆማላችሁ ማለት አይደለም። ብቻውን እግዚአብሔር አምላክ ክንድ ሊሆናችሁ ብርታት ሊሆናችሁ ሊያሻግራችሁ ሊያሳልፋችሁ ይሰማል ወይ? ምን በሰው ላይ ሰው ሲጨመር፣ በሰው ላይ ሰው ሲጨመር፣ በደጋፊ ላይ ደጋፊ ሲጨመር፣ በአጋዥ ላይ አጋዥ ሲጨመር፣ ኦ ይሄ ልጅ እየተሳካለት ነው ማለት ልትል ትችላል። ሰው ሲበተን፣ ሰው ፊቱን ሲያዞር እና እንደነዚህ አይነት ግራም ያጋቡ ነገሮች ሲከሰቱ፣ ኦ ይሄ ሰው እያለቀለት ነው፣ ሰዎች ሁሉ ፊታቸውን እያዞሩበት ነው ብለህ ልትል ትችላለህ። ይሄ ሂሳብ የፍጥረታዊ ሰዎች ሂሳብ ነው። ይሄ እይታ የፍጥረታዊ ሰዎች እይታ ነው። መንፈሳዊ ሰው አይኖቹ የበሩለት ሰው እንደዛ አይደለም የሚለው። ወዳጆቼ አንድ እውነት ልንገራችሁ፣ የምትጽፉትን እውነት ልንገራችሁ። ከመጻፋችሁ በፊት ግን ስሙኝ። የእግዚአብሔር ችሎታ የሚገለጠው በትክክለኛ እይታ ውስጥ ነው። ሮንግ የሆነ እይታ ይዘህ የእግዚአብሔርን ችሎታ በፍጹም በህይወት ኤክስፒሪየንስ ማድረግ አትችልም። የእግዚአብሔር ችሎታ የሚገለጠው በትክክለኛ እይታ ውስጥ ነው። እይታ መለኮታዊውን ዓለም ወደ እናንተ ለማምጣትና አቅሙን ለመጠቀም መሰረታዊ ጉዳይ ነው። የተንሻፈፈ የተንጋደደ ጠማማ የሆነ እይታ ይዘህ የእግዚአብሔርን መለኮታዊ አቅም መጠቀም አትችልም። አንድ ሰው መለኮታዊ አቅሙን የእግዚአብሔርን ችሎታ ሊጠቀም የሚችለው ትክክለኛ እይታ ሲኖረው ነው። እግዚአብሔር በመጀመሪያ በለዓምን ያደረገው ነገር እይታውን ያስተካከለለት ሁሉን የሚችለውን የአምላክን ራእይ የሚያያለ። አሁን ልክ ሁሉን የሚችለውን የአምላክን ራእይ ሲያይ ይሄ ህዝብ እንኳን ሊጠፋ አይደለም፣ ከያዕቆብ ኮከብ ይወጣላል፣ ከእስራኤል በትር ይወጣላል። እኔ ኢየሱስ ትክክለኛውን ነገር ስታይ ከአንተ ምን እንደሚወጣ በሚቀጥለው ዘመን ምን እንደሚሰራ መረዳት ትችላለህ። አሁን መንገደኛ ሊመስል ይችላል ይሄ የእስራኤል ህዝብ። አሁን መንገድ ተዘግቶበት ሊሆን ይችላል። አሁን ምስኪን ሊመስል ይችላል። ኢን ዘ ኒር ፊውቸር ግን ከእስራኤል ከያዕቆብ ኮከብ ይወጣል፣ ከእስራኤል በትር ይወጣላል። እርገም እርገማቸው ተብሎ የተላካቸውን ሰዎች ሲያያቸው ሰዎቹ እንኳን ሊረገሙ አይደለም፣ ከውስጣቸው ገና ኮከብ ይወጣል። ይሄንን ደግሞ ማጥፋት የሚቻል ጉዳይ አይደለም። ሲያያቸው አረ እንደውም በትር ይወጣል እንዴ! እኚህ የሚጠፉ አይደሉም ብራዘር፣ እንደ የእነሱ ሞት እኔ ልሙት አለና እንዴ! ሰው የተሳሳተ እይታ ይዞ የእግዚአብሔርን ችሎታ ሊጠቀም አይችልም። አንተ የምታየው አቅመቢስ እንደሆንክ፣ አንተ የምታየው ተራ እንደሆንክ፣ አንተ የምታየው ማንም እንደማይፈልግ ተስፋ እንደሌለ ነው የምታየው። እንደዚህ ተስፋ እንደሌለ አቅመቢስ እንደሆንክ፣ እንደዚህ ማንም እንደማይፈልግ እያየ የእግዚአብሔርን አቅም በዚህ ወርና በዚህ ዓመት እንዴት መጠቀም ትችላለህ? እንዴ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ ጳውሎስ። እንደዚህ ለሚል ሰው መለኮታዊ አቅም ይለቀቅለታል። ምን ነው የተሳሳተ ነገር? ያ ሰውዬ ታውቃላችሁ፣ ጌታ ኢየሱስ አይኑን ፈወሰው። ምን ታያለህ አለው። ሰዎች እንደዛ ሲንቀሳቀሱ አያለሁ አለ። እንኳን ኢየሱስ ደግሞ ፈወሰው። ባይፈውሰው ኖሮ ያየው ዛፍ ነው። ሰውየው የሚይዘው መፍለጫ መፍለጫ ሰው ሁሉ ዛፍ ስለሚመስለው ሰውየው መፍለጫ ነው ይዞ የሚዞረው። በቃ የተዛባ እይታ ያላቸው ሰዎች የእግዚአብሔርን አቅም የመጠቀም እድል የላቸው። ትክክለኛ አለቀ፣ አበቃ፣ ተቆረጠ፣ አከተመ በሚባልበት ሁኔታ ውስጥ አይ የሚቀጥል ክብር አለ፣ ኮከብ አለ፣ በትር አለ ስትል አሃ፣ ለዚህ እይታ ዲቫይን አቅም ያስፈልገዋል፣ መለኮታዊ ጉልበት ያስፈልገዋል። እግዚአብሔር ይለቅልሃል፣ ይለቅልሃል። መንፈሳዊነት አንዱ ልዩነቱ አይንህ ነው። የፈሰሰ ውሃ ይታፈሳል። ይህንን ነገር ብትነግረው አሁን ፍጥረታዊ ሰው እነዚህ ቤንቲዎች እኮ በቃ በቃ ተበላሽተዋል እኮ የሚል እኚህ ቤንቲዎች ቤንቲዎች እኮ ነው የሚል በቃ እኚህ ቤንቲዎች ነው የሚል የፈሰሰ ውሃ ይታፈሳል። በቃ ይህ ጫፍ ደረሱ። በቃ በቃ
ይሄ ልጅ ደና አልነበር? ደና ነበር እኮ አሁን ጭራሽ እንደዚህ ያለ ለምመሰል እጅ በጅ ነው እነሱም ያቆት እነሱም ያቆት እጅ በጅ ነው እነሱ በኬሚስትሪ በባዮሎጂ በፊዚክስ ነው ያቆት አንተ ደግሞ በመለኮታዊ ብቃት ነው መጣቀ አያ በመለኮታዊ አደራረክ እንጨት ብረትን ያንሳፈፈዋል በመለኮታዊ አደራረክ እንጨት ብረትን ያንሳፈፈዋል ግራቪቲ ሎ የሚባል ነገር አይሰራበትም ያው ያንን ነው ማመን ያለው እኔ ነግራለሁ በኢየሱስም ነገርህ አይሰምጥም አይወድቅም አትርከም ፍጥረት አይሰቆም ከማ ነገር አበቃበቃ ተሰልፈን እንትኖረው በቃ አዎ ወዮ ወዮ ሲሉ አንተም ወዮ ወዮ ይያልክ ወዮ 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 ሲሉ አንተም ወዮ ወዮ ይያልክ ተስፋ ቆርጠን እንትኖረው ዲፕ የሆነ ፍራስትሬሽን ውስጥ ነው የምትገባው የሚታየውን ዓለም ብቻ ያያየም ትንቀሳቀስ ከሆነ የውስጥ አይነ ካልተከፈተ የመንፈሳዊነት አንዱ ትሩፋቱ ፊዚካሊ ሆኖ ወርድ የሚታየውን ብቻ እንዳታይ የማይታየውን ዓለም እንድታይ የውስጥ አይኖችን መክፈት ነው ታራ ልዩነታችን ዲግሪያችን መሰለ እንዴ አይናችን ነው እንጂ እንዴ ምን ሆነ ነው እንዴ ከጓደኞቻችን ልዩነታችን እኮ ዲግሪያችን አይደለም እንደውም ከኛ በተሻለ ግሬድ ነው የተመረቁት ምን ሆነ ነው ተስፋ በማይታይበት ዘመን ተስፋ ይታያል አሃ እንደውም የእግዚአብሔር ሥራ ሲዝን ነው አሁን ይሄ ታይም እንዴ ኮንፊዥን በስቶ አረ በስማም በዚህ ዘመን ማላገለግልም ስለ አረ በጌታ በአዝመራው ታያል አዝመራው በስማም this is right time ለማገልገል ለማለት አለም እንዴ አንድ መሰረታዊ ነገር ጻፉልኝ የእግዚአብሔር ችሎታ የሚገለጠው በትክክለኛ እይታ ውስጥ ነው ስለ ነገሮች እግዚአብሔር ሊሰራ ስላለው ነገር ራይት የሆነ እይታ ከሌለ የእግዚአብሔርን አቅም ልታገኙ አትችልም እዛ ታይም ላይ ልታገኙ አትችልም እግዚአብሔር ለኤርሚያስ ምን ይታያል አለ ምን ይታያል አለ የለውዝ በትራ ያለው አለ እፈጽመው ዘንድ ተጋለው አለ በቃ እግዚአብሔር የሚጠጋው በሚታየው ነገር ላይ ነው እንጂ በምትለው ጉዳይ ላይ አይደለም እንደ እግዚአብሔር አብርሃምን እኮ በ75 አመቱ አሳየው እዩታና አለ የኔ ሰማይ ቋቅ ብታየ ቆላራቸዋል እንደውም እግዚአብሔር በጣም የሚገርመኝ ቀንቀን ቋቅብቶች ስለማይታዩ አሽዋ ይቆጥራል ሰውዩ ሲከፋው ሲከፋው ያለኝ እንደዚህ ነው ይላል ማታ ማታ አሽዋ ስለማይታይ ኮኮዎቹን ይቆጥራል ቀንም ማታም በሚፈልገው ሰዓት ሊደርስበት ያለውን ፍጻሜ ያስቆጠረው ነው እግዚአብሔር ያኖረው ሰውዩ እቅ እንደዚህ ነው የምትሆነው ናውጣ አንዶ በልኩ ሰፍቶ ከተቀመጠበት ድንኳን አስወጣውና እይ ሰማይ እንኳን ከታየው ይልስ አንተ ስንት አመት ነው 75 በቃ እንደዚህ ነው የምትሆነው አሁን በምን ይዛ በምን ማቴማቲክስ እንዴት በአመት ስንት ብትወልድ ነው አንተ እንደዚህና እንደዚህ የምትሆነው እሱ ለመዳን አለምቶ የእግዚአብሔር ችሎታ የሚገለጠው እይታ ላይ ነው አንተ ካንተ የሚጠበቀው ማየት ብቻ ትክክለኛ እይታ ከያስክለት እግዚአብሔር መለኮታዊ አቅሙን ማምጣት ይጀምራል እግዚአብሔር በመታየው ነገር ላይ ይታጋ ምክንያቱም ስታይ መታየው ደሞዝህን የሚመጥን አይደለም መታየው አካዳሚህን የሚመጥን አይደለም ዘሮችህን የሚመጥን አይደለም አንተን አቀመን የሚመጥን አይደለም መታየው ነገር እምትታመነው እግዚአብሔር ላይ ነው ይሆናል አዎ መታየው ነገር አየሁት ያልከው በራስ ተማምነ አይደለም በእግዚአብሔር ተማምነ ነው ከተማ አያለው ስትል ይሄ በኔ ይታመናል ይላል ያ 10 ሺህ ብር ከሆነ ደሞዝህና ያ 10 ሺህ ብር ካየ ያ የደሞዝህ ልክ ነው ያየው በቃ ቻው እግዚአብሔር አያስፈልግም እግዚአብሔር የሚፈልገው ሰው ብቻ እንድትሆን አይደለም ለዚህ ነው ጴጥሮስ እንደዚህ ያለ ሰው ብቻ አትሁን ሰው ብቻ አትሁን ደሞዝህ 5 ሺህ ብር ነው አንተ የምታወራው ፕሮግራም ሜጋ እንደዚህ ሆኖ በዚህ ገብቶ እንደዚህ አርገን አንዳንድ ሰዎች ከፈለጉ ጉረኛ ይበሉ ወሬኛ ይበሉ ምናምን ይበሉ አይናቸው ያየ አካል ይይዛል እያየ ወነተን ምን እያየ እግዚአብሔር ያስገዛልሃል አሜን ያስገዛልሃል ወምታዩት ነገር በጣም መሰረታዊ ጉዳይ ወምታዩት ነገር በጣም መሰረታዊ ጉዳይ ብራዘር አይናችሁ ምትደራደሩ አይገባም ስለ እይታ ስነግርህ ስለ ድቡልቡል አይን አይደለም እየነገርኩ ያለሁት ትልልቅ አይን ምንም አይጠቅምም ትልልቅ አይን የሚጠቅመ ለእግር ብቻ ነው ለዚህ ለትልቅ እግር ነው እንጂ የሚጠቅመ ትልልቅ አይን በአይን ቢሆን ኖሮ ቻይኖቹ ፎቅ አይሰሩም ነበር ብራዘር ለመቀጠል የሚያስፈልግህ የስጋ አይን ሳይሆን የውስጥ አይን ነው ዛሬ በኢየሱስም ይከፈትላችሁ ዛሬ በኢየሱስም ይብራላችሁ እግዚአብሔርን የሚያንቀሳቅስ ሲስ እምፈልገው ጉዳይ ነው አሁን በኢትዮጵያ ላይ እምፈልገው ጉዳይ ነው አያ አንተ ያየኸውን ጉዳይ እግዚአብሔር በዚህ ሲዝን ሊፈጽመው የሚፈልገው እግዚአብሔር በኢትዮጵያ ሊሰራ የሚፈልገው ነገር ስታይለት የእግዚአብሔር ፕሮቪዥን የእግዚአብሔር ብቃት የእግዚአብሔር አቅም መለቀቅ ይጀምራል። አሜን።
ማላ ቫንታ ስለዚህ እንደዚህ ብላች ጻፍ እንዳቀማቹ አትዩ ወይኔ ኢየሱስ እንዳቀማቹ እንዳካዳሚያቹ እንደ ትምርታቹ ደረጃቹ ምናምን አትዩ አት ያንተ ብራዘር የሳምሰንግ ካምፓኒ ባለቤቶች እንግሊዘኛ አይችሉ ቸገራለም እንግሊዘኛ የሚናገር የሚያሰረጉም ተቀጥራለ ትልልቅ ነገር ይሄ ወቃው ኖርማል መንፈስ የተመታኝ ወዳጆቼ የትምርታቹን ይያል የውቀታቹን ይያል የልምዳቹን ይያል የቤተሰባቹን ይያል የቤተሰባቹን ይያል አትዩ ያደጋችሁበትን ሰፈር ይያል አትዩ አበት ያደጋችሁበትን ይያል ሰፈር እንዴት ታያላችሁ እኛ ሀገር ኦልሞስት ብዙ ሰዎች አንድ አይነት ስራ ለሚሰሩት አረቄ ማውጣት ከላይኛው ቤት እስከ ታችኛው ቤት አንድ አይነት ነገር ነው በቃ አረቄ ማውጣት ብቻ ከላይ እስከ ታች ያደክበትን ሰፈር ይያል እንዴት ታያል አንድ አይነት ጊሾ ተራ በርበሬ ተራ የሆነ ነገር ተራ እንዴት ታያል ወጋው እነዚህ የደረቁ አጥንቶች አሉ አሳየው በስመ አብ ወልደ መንፈስ እነዚህ የደረቁ አጥንቶች አረ ንፋስ ጥራ አለ ንፋስ ጥራ እንደገና ሊቆሙ ንፋስ ጥራ አለ እግዚአብሔር አንተ ለማየት ያብቃ አንቺ ንፋሳት ይጠራል እግዚአብሔር ነገሩን ያመጣዋል ጅማት ይወጣባቸዋል አጥንቶቹ ይከጣጣማሉ ብርቱ ሰራዊት ሆኖ ይቆማሉ ወደ 7-8 አያቶች መናጢዳ ልትሆን ትችላል መናጢዳ እንኳን መኪና ሀያ የሌላቸው ዳህ ልትሆን ትችላል ተባይል ጋር ባይሆን እንኳን አይተነ መሞት ያለብ ባይሆን እንኳን because እኔ ያየሁትን ጉዳይ ለዊ አኮምፕሊሽ እንደሚያደርገው እርግጠኛ ነኝ እንደሚፈጽመው እርግጠኛ አይተነ መሞት እንጂ ዘም ብሎ ወቆና ወቆኒ አንነገል እንገራችሁ እሺ ሐሳብ ራይ ያለው ሰው ጁን ያሳይስት በቃ እኔ ውስጥ የተጠቀጠቀ ራይ ያለ ሚል አለ እናንተ ውስጥ እውነት በቃ አትሞቱ ለመሰላችሁ አልኩት መቃብር ለስጋችሁ እንጂ ለሐሳባችሁ ቦታ የለውም እሱን እስክትጨርሱ አይፈልጋችሁ ወይኔ እሱን እስክት መቃብር ለራያችሁ ቦታ የለውም ለሐሳባችሁ ቦታ የለውም አይ የለውማ መቃብር ራሱ ማን እንደሚጠራ ያውቃል ሞት ማንን እንደሚጠራ ያውቃል ታቃለህ እኔ መቀበርበት መቃብር ለስጋዬ እንጂ ለሐሳቤ ቦታ እንደሌለው ለሐሳቤ ቦታ የለውም ለራዬ ቦታ የለውም እንዴት ይችላል ይሄን ሁሉ ፕሮጀክት እንዴት ይችላል እኔን እሺ ፊዚካል እኔን እሺ ዩሰድ ይሄን ሁሉ ሐሳቤ ምን ያረጋዋል እንዴ ሌሎቹንም መረበሽ አይፈልግም ፍንዳታም እንዲከሰት አይፈልግም አይፈልግም ስጨርስ በቃ ወደ አባቶቹ ተከማቸ እና ይባላል እንጂ እሞታለሁ ሁላ ቢባል ታሪክ አይሰራብራዘር አጌታ መስክሬ ትልልቅ ነገር ነው ማየት ያለባችሁ የፍጥረታዊ ሰውና የመንፈሳዊ ሰው ልዩነቱ እይታው ነው ፍጥረታዊ ሰዎች ደመና ሳይዩ ይዘንባል ይላሉ በቃ ታዲያ መንፈሳዊ ሰው ደመና ሳይዩ ይዘንባል ይላል ማለት የለበትም ደመና ሳይኖር ንፋስም የለም ደመናም የለም ይሄ ሸለቆ አለ ሰውየው እይታ ምን ያህል ማተር ያደርጋል መሰላችሁ ነብዩ በዛ ምድረ በዳ በኤዶሚያስ ከኤዶሚያስ ምድረ በዳ ከፍ ብሎ ባለው ምድረ በዳ ላይ በደንብ ስሙኝ ውሃ ጠምቶናል ቸግሮናል ላሉ ነገስታቶች ጉድጓድ ቆፍሩ አላቸው ቆፍሩ ጉድጓድ እቴ ውሃ ሳይኖር የምን ጉድጓድ ነው የሚቆፈረው እኮ የውሃ ጉድጓድ አይደለም ያ ነብይ መጽሐፉን ስታጠኑት ጉድጓድ የሚያስቆፍርበት ቦታ ተራራ ነው ዳገት ነው ከዛ ውሃው ደግሞ ከቁልቁለት ነው የመጣው ይሄ ሸለቆ ውሃ ይሞላል ሲላቸው ውሃው የመጣው ከቁልቁለት ነው ከታች በታሪክ ውሃ እንዲሽቅብ ወጥቶ አያውቅም መለኮታዊ ጥሪ ስለሆነ ከታች መጣ ከታች ሲመጣ ተመልሶ ወደ ታች ስለሚሄድ ውሃውን ማስቀሪያ ጉድጓድ ያስፈልጋቸው ነብዩ ያቃል ጉድጓድ ለምን መቆፈር እንዳለባቸው ያቃል የሚመጣው ውሃ ዋናው ጉዳይ መምጣቱ ብቻ ሳይሆን እነሱ ጋር መቆየቱም እንደሆነ ያቃል ውሃውን ለመያዣ ነው ጉድጓድ ያስቆፈራቸው
ጉርጓዱ ላይ ውሃ ከሞላ በኋላ የመጣው ውሃ በጠቅላላ ጉርጓዱ ውስጥ የሚገባው ከገባ በኋላ ደረስት ቁልቁለቱን ተከትሎ ነው የሚሄደው እና የውስጥ አይኖች ሲከፈት ነገሮች አንተ ጋር መምጣታቸው ብቻ ወሳኝ ጉዳይ እንዳልሆነ ከመጡ በኋላ እንዴት አንተ ነገሮችን ማቆየት እንደምትችል ኤቭሪ ካልኩሌሽን ቅድሚያ ይሰጣል። በቃ እግዚአብሔር ራሱ ብሉፕሪንቱን ያቀብላል፣ አደራረጉን ያቀብላል። ስለዚህ ድሪም ቦርዳችሁ ላይ ልትሰሩ ያሰባችኋቸውን ነገሮች ጻፉ። ሊሆን ካለው ነገር ጋር ስታነጻጽሩት፣ ሊመጣ ካለው ነገር ጋር ስታነጻጽሩት፣ እጃችሁ ሊገባ ካለው ውጤት ጋር ስታነጻጽሩት፣ አሁን መሰደባችሁ፣ አሁን መገፋታችሁ፣ አሁን መጠላታችሁ ቀላል እንደሆነ ትረዳላችሁ። የምታዩት ነገር ከሌለ አሁን ያለው ነገር ይከብዳችኋል። በጥቂት ነገር ተሰብራችሁ ትሞታላችሁ። በጥቂት ነገር ትቆማላችሁ። በጥቂት ነገር ትሰናከላላችሁ። ያላችሁ መንፈሳዊ እይታ የነገሮቻችሁን መልስ ያፈጥነዋል። ታውቃላችሁ፣ አንድ መቶ አለቃ ልጁ ታመመችበት። ይሄ የረዳን ሰው ነው። ፕሊስ ልጁ ታማበታለች፣ ሂድና ፈውስለት አሉት ጌታ ኢየሱስ። መልካም ሰው ነው አሉት። ኢየሱስ ሊሄድ ሲል ሰውየው እንደዚህ አለ፣ አትምጣ በሉት አለ። እኔ በስሬ ብዙ ሰዎች ነበሩ አለ። ሰውየው እይታውን አይታል። በስሬ ብዙ ሰዎች ነበሩ አለ። ሂድ ስለው ይሄዳል፣ ና ስለው ይመጣል። ቃል ብቻ ካወጣ ይበቃኛል። ኢየሱስ እንደዚህ አይነት እምነት አላየውም፣ አላየውም፣ እንደዚህ አይነት እምነት አላየውም እንጂ እዛም ቤት ኢየሱስ እኮ ጣቢታ ጋር ገብቶ እዛም ቤት ገብቷል። እኔ እኮ ጌታ ኢየሱስ ታውቃላችሁ፣ አንድ ሴት ነክታው ተፈውሳለች። ሌላ የታመመች ሴት ገብቶ እሱ ነክቷት ተፈውሳለች። አንድ ፎርሙላ ይዘህ በቃ መጥቶ ይዳሰኝ ይዳብሰኝ፣ በቃ የሆነ ነገር ያርገኝ፣ በቃ ምናምን እያልክ አንድ ፎርሙላ መያዝ የለብህም። ለሆኑ ሰዎች ገበያ መካከል አጋፍተው እነሱ ሄደው ነክተውት ኃይል አስወጥተውታል። የሆነ ሰው ጋር ደግሞ ቤታቸው ገብቷል። አሀ አንተ ጋር ታዲያ ቃል አያዘም እንዴ? በቃ ለእነንትና እንዲያርጋል፣ ለእነንትና እንዲያርጋል። እኔ በእነሱ ሂሳብ አልፈልግም፣ አሁን ደግሞ ለእኔ እንዲህ ነው እንድታደረግ ምፈልግ። በቃ ይህን ነው እንጂ ማለት ያለ የሆነ ፎርሙላ ይዘ በቃ ጌታ ወይ እይታ በጣም ማተር ያደርጋል። ወዳችኋለሁ፣ አንደኛ ናችሁ እናንተ።